ወደ ሌላኛው የቀጥታ አጀንዳችንን እናልፈው ተመልካቾቻችን የኢንዱስትሪ ምርቶችን ማሳደግ ላይ ያለመ የምክክር ውይይት በአዲስ አበባ እየተካሄደ ነው የሚገኘው። ዘጋቢያችን ቤተል መኮንን በቀጥታ መስመራችን ላይ ትገኛለች። እንደዚሁም በደብረ ብርሃን ከተማ በ19 ማዕከላት የውይይት በ19 ማዕከላት ህዝባዊ ውይይት እየተካሄደ ነው። በዚህ ጉዳይ ላይ ደግሞ ገንዘብ ታደሰ ከዛው ከደብረ ብርሃን መረጃዎችን ቆየት ብለው የምታደርሰን ይሆናል። ከቤተል ነው የምንጀምር። ቤተል እንደምን ውለሻል? የውይይት መድረኩ ምን ምን ሀሳቦች ተነሱ? መረጃዎችን አጋሪን። አመሰግናለሁ ሶሊያና። የዛሬው የምክክር መድረክ የአኩሪ አተርን ምርትና ምርታማነትን ለማሳደግ እንዲሁም ደግሞ ጥራቱን ለማሻሻል በተጨማሪም ደግሞ የገበያ ትስስር ለመፍጠር ያለመ የምክክር መድረክ ነው። በምክክር መድረኩ የኢንዱስትሪ ሚኒስቴር፣ የግብርና ሚኒስቴር፣ የንግድና ቀጠናዊ ትስስር ሚኒስቴር እንዲሁም የግብርና ትራንስፎርሜሽን ኢንስቲትዩትና የቅባት እህል አምራች ማህበራት እንዲሁም ድርጅቶች በምክክር መድረኩ ተሳታፊ ናቸው። የአኩሪ አተር ምርት ለአልሚ ምግቦች ግብአት ከመሆኑ ባሻገር ለተለያዩ ምግቦች ግብአት እንደሚሆን የተናገሩት የግብርና ሚኒስትር ዴታው ዶክተር መለስ መኮንን ኢትዮጵያ በግብርናው ዘርፍ እንደ ሀገር ከያዘችው ስትራቴጂ አንዱ የሀገር ውስጥ ፍጆታን በሀገር ውስጥ ምርት በመሸፈን የውጭ ምንዛሬን ማስቀረት፣ ዳበሪያና የሜካናይዜሽን እጥረት መኖር፣ የምርት አሰባሰብ ላይ በቂ ግንዛቤ አለመኖር፣ ምርቱን የሚቀርብበትም ደግሞ ሰፊ ገበያ አለመኖሩ፣ ከዋጋው የተነሳ ምርቱ ፈላጊ ቁጥር መቀነስ ደግሞ በዘርፉ የተስተዋሉ ተግዳሮቶች መሆናቸው ናቸውን በምክክር መድረኩ ተነስቷል። እነዚህን ተግዳሮቶች ደግሞ ለመፍታት እንደ መፍትሄ የተቀመጠው በዚህ በምክክር መድረኩ የተሳተፉት ሚኒስቴር መስሪያ ቤቶች እንደ ግብርና ሚኒስቴር፣ ንግድና ቀጠናዊ ትስስር ሚኒስቴር፣ የኢንዱስትሪ ሚኒስቴር እነዚህን ችግሮች ለመፍታት ማለትም የግብአት አቅርቦትን፣ የማዳበሪያና የሜካናይዜሽን እጥረቶችን በእነዚህ ሚኒስቴር መስሪያ ቤቶች ለመቅረፍ እንዲሁም ደግሞ የምርት አሰባሰብ ላይ በቂ ግንዛቤ እንዲኖር ለአርሶ አደሩ በቂ ግንዛቤ እንዲኖር ትምህርቶችን መስጠት እንዲሁም ደግሞ ከዋጋው የተነሳ የምርት ፈላጊ እንዳይኖር ዋጋውን የማረጋጋትና ምርቱንም ደረጃውን የጠበቀ ማድረግ እንደሚገባ ነው የመፍትሄ ሀሳብ የተቀመጠው። አመሰግናለሁ።